የአዲስ አበባ ከተማ አስተዳደርን የ2013 እቅድ አፈጻጸምና የ2014 መሪ እቅድን በሚዳስሰው የከተማ አስተዳደሩ ከፍተኛ አመራሮች የውይይት መድረክም ምክትል ከንቲባ አዳነች አበቤ በወቅታዊ ሀገራዊ ጉዳዮች ላይ ሀሳቦችን አንስተዋል። ኢትዮጵያ አሁን ላይ በወሳኝ ምዕራፍ ላይ ትገኛለች ያሉት የአዲስ አበባ ከተማ ምክትል ከንቲባ አዳነች አበቤ ወቅቱም በህዝብ ግፊት የመጣው ሀገራዊ ለውጥ በሚቃወም ቡድንና ለውጡን በሚመራው መንግስት መካከል ትግል እየተደረገ መሆኑን አንስተዋል። ይህ እየተደረገ ያለው ትግል ኢትዮጵያን፣ ኢትዮጵያዊነትን፣ የሀገራችን ህዝቦች አንድነት፣ አብሮነት በማስቀጠል ኢትዮጵያን የማበልጸግ አላማን የገነባ ነው። ለውጡን እየተቃወመ ያለው ኃይል ደግሞ እኔ ከሞትኩ ሰርዶ አይብቀል በሚል እሳቤ እኔ ካልመራኋት ኢትዮጵያ ትበታተን በሚል በብዙ የዘመናት የኢትዮጵያ ታሪካዊ ጠላቶች ከሆኑ ጋራ በመተባበር ኢትዮጵያ ችግር ውስጥ እንድትገባ እንድትደነቃቀፍ በማድረግ በኩል እየተጋ ያለ በዚህ በሁለት ኃይል መካከል እየተደረገ ያለ ትግል ነው። ሽብርተኛው የህወሓት ቡድን የኢትዮጵያ እድገት ከማይመኙ አካላት ጋር በመሆን የውክልና ጦርነት ውስጥ ገብቷል ያሉት ምክትል ከንቲባዋ ይህን አመራሩ በሚገባ ሊገነዝበውና ለመቀልበስ ሊዘጋጅ እንደሚገባ አሳስበዋል። በተለያዩ ዓለም አቀፍ ተቋማት ዓለም አቀፋዊ የሆነ ተጽዕኖዎች እያደረሱብን ባሉበት ሂደት ውስጥ ብዙ ርብርብ እያደረጉ ነው። ተናበው ነው የሚሰሩት። ተናበው በሚሰሩበት ሰዓት ህወሓትን የውክልና ተልእኮ ሰጥተው ኢትዮጵያን እና ህዝቦቿን እየወጓት ነው። ይህንን ለምንድን ነው የሚያደርጉት? ዓላማቸው ምንድን ነው? ቀጠናዊና ሀገራዊ እንዲሁም ዓለም አቀፋዊ ሁኔታውን መገንዘብ ያስፈልጋል። እነማን ናቸው በዚህ ሂደት እየዘመቱብንና እያዘመቱብን ያሉት? ለምንድን ነው የሚያዘመቱብን? ምንድን ነው ከኢትዮጵያ የሚፈልጉት? እንደ ሀገር የተደቀነውን አደጋ ለመከላከል ህዝቡ በአንድነት ሊቆም ይገባል ያሉት ምክትል ከንቲባ ፈተናው በድል ለመወጣት አመራሩ ህዝቡን በማስተባበር የመሪነት ሚናውን ሊወጣ እንደሚገባም ምክትል ከንቲባው አሳስበዋል። ይህንን ወሳኝ የሆነውን የፍትጊያና የትግል መድረክ ልንሻገረው የምንችለው ህዝባችንን አደራጅተን ነው። ህዝባችንን አስተባብረን ነው። ህዝባችንን አስተባብረን በጋራ አደራጅተን በመምራት የመሪነት ሚናችንን በመወጣት ለአንዴና ለመጨረሻ ጊዜ ይህንን ፈተና በድል መወጣት ስላለብን ውይይታችን አንዱ እዚህ ላይ የሚያተኩር ይሆናል። ስንወያይ ዋና ግቦቻችን አንዱ የተደራጀ አመራር መስጠት እንችል ዘንድ ነው። የተናበበ፣ የተደራጀ፣ የተቀናጀ አመራርን መስጠት ከሽብርተኛው የህወሓት ቡድን ጋር እየተደረገ ካለው ትግል ጎን ለጎን የህዝቡ ተጠቃሚነት የሚያረጋግጡ የልማት ስራዎችንም ተጠናክረው ሊቀጥሉ እንደሚገባ ምክትል ከንቲባው አንስቷል። በአሁኑ ጊዜ በውክልና ጦርነት ስለተከፈተብን የውጭ አካላት ዓለም አቀፋዊ የሆነ ትብብር በሚመስል ደረጃ በደልና ተጽዕኖ እያደረሱብን ስላሉ የልማት ስራዎቻችንን ችላ ልንል አንችልም። የልማት ስራዎቻችን በማህበራዊ፣ በኢኮኖሚያዊ፣ በተለያዩ መንገድ የምናደርጋቸው ጥረቶች አንዱ የመዋጊያ መንገድ ነው። በእነኛ ውጤታማ መሆን ነው ህዝባችን ተመግቦ ማደር እንዲችል። በሌላ በኩል ደግሞ በዚህ ምዕራፍ የተከፈተብንን ጦርነት መመከት የሚችል ጉልበትና ኃይል ብቃት ወቅታዊ ሀገራዊ ሁኔታ ይሆናል ማለት ነው። የተጀመረው የውይይት መድረክ መክፈቻውን ጨምሮ ለሚቀጥሉት 3 ቀናት እንደሚካሄድ በመርሃ ግብሩ ተገልጿል።